سراغ اینورم موسنیا اینورم زیت ششگو زیت واقع میان را اینورم گل سنو آدل جسونات افون دبال کوگاگرون جرامه ول اینور فریو علتایم یه بیت امنت عقل گلوت فریوچ گنا علتایم مری به تلویزیون مسکوت لای و تو میاره چون نگروچ اسومای تجبرای چو زرنیا هانو بیرتنیا هانو میارگاه چکونه حزبی مزین نیتلا مکنیاتم وداف میگواو نگر یارک سالی میل منت نهت مرتیل نمی لسالوت تجوزن کالو نبسته کربال نمیستوچ بس گافک عادیست ارسال سات کلاه کلویله یارا بعد مانویم میونه کم جب شرون سگانت تو شروعی ولو عند بات جنسات بی تفا کم جب وتت تو عند بات جن مرز بیاوتا کم جب میاسدست تو مبالت تو جورنا عین جلیلش نگر لبیات کرد و میان میلی سول ببوه دو بکن نویلال سگان بل تو هتیات مسرات الولات يالونو مغبوچنم بلتو ኃጢአት መስራት በእግዚአብሔር ፍት ጸያፍ ነው አሳን ስጋና ተብሎ አሳን ቢሆን የሚለውን ካሳ በስተቀር ሳይሆን አሳን ቢሆን ነው ብሎ አሳ እንዳይበላ ያው ለጾም አርሉ በሚለው መር ደረጃ ይሄንን ወስኗል ሲኖዶስ ከወሰነ አይበላም ማለት ነው አመጋገብ በነገራችን ላይ እምነት ጋር ብቻ ሳይሆን ከባህልም ጋር ይያዛል በሩካቤ ስጋውስ ባል ሚስቱ እንዴት እንደሚያስደስታት እንጂ እግዚአብሔርን ነገር አያስብም ሚስት ባሏ እንዴት እንደምታስደስተው እንጂ እግዚአብሔርን ነገር አታስብም በጾም ወቅት ግን መጠጥ አቁሞ ስፍስክ ሲንፈስክ ደግሞ የመጠጥ አጋፋሪ መሆንም በተክስተን አትፈቅደ እምነት ፍሬስ ይኖረው ሁሉ ጊዜ አገር በመልካም እሴቶች እየተገነባ ይመጣል ካድሬ ስብሰባ ላይ የሚለፈልፋቸው ነገሮች በተግባር ካላደረገ ህዝቡ አይቀበል ህዝብ በተሰበሰበበት ቦታ ላይ ሞቅ አርገው የሚናገሩትን ነገር በቢሮአቸውም እንደዚሁ አርገው ፍትህ ዳኝነትን ይስጡ ገበያውን ገንዘቡን አግኝተን ሀገር ከተበተነ ትውልድ ከጠፋ ምንበላበት ስፍራ እናጣለን ባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም የኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላችኋል በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ በባህል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ ካፒታል የባህል ምግብ አዳራሽ እግዚአብሔር ይስጥልኝ ጾም እንግዲህ ሰፊ ትርጉም ያለው ነገር ነው የቃሉ ትርጉም መተው መታቀብ መታረብ የሚለውን ትርጉም ይይዛል በመንፈሳዊ አውድ ውስጥ ሆኖ ስናየው ጾም አንደኛው በስጋ ከሚበሉ ምግቦች መከልከል ወይ ምግብን ከመብያ ጊዜ በፊት አለ መብላት የሚለውን ሲይዝ በነፍሳዊ አውድ ደግሞ ስናየው የስጋ ሐሳቦችን ከሚያነሳሱ ፈቃዳት መከልከል የሚለውን ሁለቱንም ትርጉም ይዛል ይሄም ማለት ነው አንደኛው ከመባለት ጋር ይያዛል ከመብላት መጠጣት ጋር ሁለተኛው ደግሞ ሴንስ ከምናረጋቸው ከነዚህ ከምናስባቸው ከምንመለከታቸው ከምናደምጣቸው ከምንናገራቸውና ከምንሄድባቸው ስፍራዎች ጋር ተያይዞ ከነዚህም ስፍራዎች ጭምር ወይም ንግግሮች ወይም እይታዎች ጭምር ድምጾች ጭምር መታቀብን የሚያሳይ ነው እና መጽሐፍ ቅዱሳዊ ነው መሰረቱ በብሉይ ኪዳንም በሐዲስ ኪዳንም ጾም መሰረት አለው ብራውያን ጾም ያወጁ ተቀሙ ነበር አገራቸው ሲደፈር እግዚአብሔር ቁጣ ሲመጣ ልዩ ልዩ መከራዎች በመድራቸው ላይ ሲለቀቁ ቸነፈር ወባክ ኩባ አንበጣ አረማሙ ተምቹ ምድሪቱ እህል አዝረት ከመስጠት ስትቆጠብ ነፋሳቱ ሲጠነክሩ ዳያት በህዝቡ ላይ ሲጨክኑ ምህረት ለማግኘት ይለምናሉ ይጸልያሉ የታወቁ የተቆጠሩ የተሰፈሩ ቀናቶችን ወስደው በአዋጅ ጾምን ያከናውናሉ በሐዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ ራሱ ስለ ጾም አስተምሮናል እንደም በሐዲስ ኪዳን ጠንከር ይልና አምልኮትን ከምንገልጽባቸው ሶስት ዋና ዋና ጉዳዮች አንዱ ጾም ነው አንደኛው ጸሎት ነው ሁለተኛው ጾም ነው ሶስተኛ መስጠት መባ ማድረክ መስጠት ስለዚህ ጌታ እነዚህን በተራራው ስብከቱ ላይ በደንብ አርጎ ተናግሯል እናንተ ግን ስትጾሙ እናንተ ግን ስትጸልዩ እናንተ ግን ስትሰጡ ይያለ የመገዛታችን ለእግዚአብሔር የመገዛታችን ምልክቶች የሆኑ ስራቶች ናቸውና ጾም ዋንኛው ለእግዚአብሔርን የማክበራችን የመገዛታችን ምልክት እንግዲህ ይሄንን የሚያህል ጠቅለል ያለ ሐሳቦችን ይዛል ጾም ብለን ስንናገር እንደተባለው አጾማት ሁለት መልክ አላቸው አንዱ የፍቃድ ነው አንዱ ደግሞ ያዋይ ጾም ነው ቀደም እንዳልኩት ሐዋርያው የተሰሰር ያላቸው አብያተ ክርስቲያናት ያዋይ ጾሞች በአመታት ውስጥ አሏቸው በአንድ አመት ውስጥ ለምሳሌ በምስራቅ ኦርቶዶክስ በኮብትና እኛን በመሰሉ እኛና ኮብት አንደነን ኦሪንታል አብያተ ክርስቲያናት እንባላለን ያዋይ ጾሞች አሉ ሰባት ያዋይ ጾሞች ማለት ነው ይሄ ማንኛውም ክርስቲያን ሊጾመው የሚገባ ጾም ነው በአዋጅ ሁላችንም መጾማችን ሳያሳፍረን ለመመጻደቅ ሳይመስለን ለትይታና ደግሞ ራስን ከፍ ለማረክ ሳይመስ ሁላችንም ምን ጾመው ጾም ማለት ነው በእነዚህ ጾሞች ውስጥ መብላት የሚገባንን መብላት ማይገባን መጠጣት የሚገባን መጠጣት ማይገባን ነገሮች ተለይተው የተቀመጡለት ማለት ነው የፈቃድ ጾም አንድ ሰው በራሱ ጊዜ ቀኖና ወስዶ ቢሆን ወይም ደግሞ የኃጢያ ስራዎች በስጋዬ ላይ ነክሰዋልና እኒን ነገሮች ማድከም ፈልጋለሁ ነፍሴን ለእግዚአብሔር የበለጠ መስጠት ፈልጋለሁ ሲል በራሱ ከመምህራን ሥራው ጋር ተነጋግሮ በግሉ የሚጾመው ነው አያውጀውም ለመመጻደቅም አያደርገውም ይሄንን ምክንያቱም የፍቃዱ የራሱ ጾም ነው በመጾሙም ሌሎችን አይኮነንም የፍቃድ ጾም እየጾመ ሌሎች አለመጾማቸው እነዚህ ይበላሉ እነዚህ ይጠጣሉም ብሎ አይናገራቸው እሱና እግዚአብሔር የሚገናኙበት ስርዓት ነው ማለት ነው ያኛው የማህበር ነው ይሄ የግለሰብ ነው የማህበሩ ያዋጅ ነው የፈቃዱ ጾም ደግሞ የግለሰብ ነው ማለት ነው ባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግባር ዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም የኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግባር ዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላቸዋል በካፒታል የባህል ምግባር ዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ በባህል ምግባር ዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ ታላቋ ኢትዮጵያን በካፒታል የባህል ምግባር ዳራሽ ይመልከቱ ካፒታል የባህል ምግባር ዳራሽ ጥሩ ነው እንግዲህ በተለይ ቅዱሳት መጻሕፍት እንዲሁም የጾም ስርዓት የሚደነግገው ፍትሐ ነገሥት ደግሞ የሐዋርያት ሥራቸውን የሚተነትኑ ልዩ ልዩ ድርሳናት በጾም ወቅት ማድረግ ስለሚገባን ነገር አብዝተው ይነግሩናል እንደሚታወቀው አንዳንድ ሰዎች በብሂል ሚሉት አለ የሰው ልቡ በሆዱ በኩል ነው ይላሉ በጾም ወቅት እንዳንዱ ከለከሉት ምግቦች መካከል ዋነኛው ጥሉላት የሆኑት የእንስሳት ተዋጽኦ እነዚህ ከለከላሉ ስጋ ወተት ቅቤ እንቁላል አይብ ወዘተ መሳሰሉት በጾም ወቅት እንድንበላቸው አይፈቀዱ በነገራችን ላይ ጾም ማለት የአትክልት ወይም ደግሞ ጥሉላት ያሉኑትን ምግቦች መብላት ወይም ደግሞ ስጋን መተው ብቻ ሳይሆን ጾም ማለት በራሱ ጥቂት መብላት ብዙ መጾም መጸለይ ጥቂት መጠጣት ውሃን ማለት ነው ረጅሙ ጊዜ ደግሞ በጸሎትና እግዚአብሔርን ቃል በማንበብ ማሳለፍ ማለት ነው በጾማችን ወቅቶች ጥሉላት የሆኑ ምግቦችን አለ መብላት ብቻ ሳይሆን አሁን የተቀስናቸው ለመብላት የተፈቀዱልንም ምግቦች በመጠን እንድንበላ ጭምር ነው መጻፉ የሚነገረን የሚያዘን ይሄ የሥጋ ፈቃድ እንዳይነሳሳ የሥጋ ፈቃድ ከፍ እንዳይ ለምሳሌ ቅድም እንዳልሽው ሥጋ ሊተኩ ወተት ሊተኩ የሚችሉ ሌሎችንም ሊተኩ የሚችሉ መባለት በጾም ወቅት ይኖራሉ አሁን እነዚህ ቦሎቄ ብቲ ባቄላ ብቲ አቮካዶ ብቲ ታፉ ብቲ ማት አይነት ነገሮች አሉ እኒ ነገሮች ግን በጾም ወቅት ላይ ጾም ማለት ረጅሙን ጊዜ ለጸሎት ለእግዚአብሔር ቃል ንባብ አሁን በኦርቶዶክሳዊ ቤተክርስቲያን ላይ ተሽኮና ጧት ለኪዳን ይሄዳል ሰው ተመልሶ ወደ ስራው ይመጣል ቅዳሴ 6 ሰዓት ይሄዳል እስከ 6 ተኩል እስከ 8 ተኩል 9 ድረስ ያስቀድሳል ረጅሙ ጊዜ ከስራ እንኳን ኖርበት ከጸሎት ጋር የሚገናኝ ነው ማለት ነው ስለዚህ እነዚህን ምግቦች መጥነን የጸሎቱንና የቅዱሳት መጻሕፍትን የመመርመሪያውን ጊዜ ጋር ረዘም አድርገን እምንኖርበት ስርዓት ነው ማለት ነው ጾም ማለት በሌሎች እግዚአብሔር በፈቀደላቸው ደግሞ ጠንከር ባሉ ሰዎች እኛም ሀገር አለ በብዛት እንደምታውቁ በሽምብራ የሚጾሙ ከሌሎች ቅባት ነክ ማለትም ዘይት ከገባባቸው ምግቦች የሚከለከሉ ለምሳሌ እንደ ኑግ እንደ ሰሊጥ ተልባ ምናምን ያሉትን ሁሉ የማይመገቡ በሌሎች ደግሞ ከኛ ሀገር ወጣ ባሉ አብያተ ክርስቲያናት ደግሞ ኦሊቭ ኦይል እንኳን የማይቀምሱ ምክንያቱም መጠናቸው እነዚህ የአልሚነት መጠናቸው ከፍ ስለሚል ከጥሉላቱ ጋር ከዚህ ሁሉ ተከልክለው ጾምን ይጾማሉ ማለት ነው እንግዲህ በነገራችን ላይ ስራተ ምግብ እየዳበረ የመጣው አሁን ነው ቀደም ባሉት ዘመናት ግን ስጋና የስጋ ተዋጽኦች የምግባችን ዋነኛ ክፍሎች ናቸው ሰውነትን በመገንባት ረገድ ማለት ነው ዓለም ያደገ ሲመጣ ግን እነዚህ ሊተኩ ይችላሉ ብለን እናስባቸው ምግብ አይነቶች አትክልት አይነቶች የፍራፍሬ አይነቶች ወዘተ እየተገኙ መጡ ጥናት እየተደረገ በመርምር ሂደት ውስጥ ይሁን እንጂ በዋናነት የሰው ልጅ በቅዱሳት መጻሕፍት በታሪክም ትልቁ ተርላውና ደስታው መግለጫው ስጋን በመብላት ወይንም በመጠጣት የሚገለጹ ናቸው የተርላ ጊዜ ምግቦች ናቸው እነዚህ በሁሉም ማህበረሰብ ዘንድ ማለት ጾም ማለት ደግሞ ከተርላ ከደስታ ራስን ቆጥቦ ማለፊያ ያሉኑ ምግቦችን ማለፊያ እንኳን ምግብ አልበላውም እንዳለ ነብዩ ማለፊያ ያሉኑ ምግቦችን በልቶ ጊዜ ለእግዚአብሔር ሰጥቶ የሚከናወንበት ስራ ነው ስለዚህ ቤተክርስቲያን ወይም ቅዱሳት መጻሕፍት ይሄንን መሰረት አድርገው ሲመጡ በዘመኑ የነበረው ያመጋገብ ስርዓት ዋንኛ ዛሬም ቢሆን ማለት ነው ዛሬም ቢሆን በአለም ላይ ትልቁ ፍጆታ የጥሉላት ወይም ደግሞ የእንስሳት ተዋጽኦ መብላት የእንስሳት ተዋጽኦ በመብላት የሚመጣው ክስረት ከኢኮሎጂ ጋር ይያዛል ከኢኮኖሚ ጋር ይያዛል ከተፈጥሮ ጥበቃ ጋር ይያዛል ሰፊ ነው ዓለምም የሚጠቀመው የሚበላው የሚጠጣው በተርላና በደስታ በከበረ የዝግጅት በዓል ላይ ይሄን ነው የተወሰኑ ሰዎች ከጤና ጋር ተያይዞ ነው ስጋውን የሚተውት እንጂ ስጋን መብላት በማናቸው ማህበረሰብ ዘንድ የተወሰኑ በህንድ ሀገራነት ካልሆነ በስተቀር የክብር የደስታ መገለጫ ስለዚህ ክብራችሁን ደስታችሁን ሳቃችሁን ጨዋታችሁን ምቾታችሁን ተታችሁ ነፍስ ለእግዚአብሔር ትገዛ ተቀነዩ ለእግዚአብሔር በፍራት የሚለው ወስደን እናደርግበት ነው ነገር ግን ስጋም በልቶ ኃጢያት መስራት ጥሉላት ያሉኑ ምግቦችንም በልቶ ኃጢያት መስራት በእግዚአብሔር ፍት ጸያፍ ነው ስጋን ሳይበሉ ጽድቅ መስራት ይቻላል አተከልተም በልቶ ጽድቅ መስራት ይቻላል ነገር ግን ቀደም እንዳልነው የዓለም ስራተ ምግብ መሻሻል መለወጥ አሁን ስለመጣ ሰዎች በተነጻጻሪነት ያቀርቡታል እንጂ ዋናው ነገር የስጋ መባለት በዓለም ላይ ክብር ያላቸው የደስታ የምቾት ኑሮ መገለጫዎች ስለሆኑ ነው ከነዚህ እንደነከለከል የሚደረገው ማለት ነው ባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም ኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላችኋል በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ በባህል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ ካፒታል የባህል ምግብ አዳራሽ እንግዲህ የዚህ ያሳ ጉዳይ በእውነቱ በብዙ ዘንድ ያጣያቂ አነጋጋሪ እንደሆነ የፍታ ነገስቱ ትርጓሜም አሳን አትብሉ ስጋን አትብሉ አሳም ቢሆን ካሳም በስተቀር ይትብሉ ስጋ ዘንበለ አሳ የሚለው ካሳ በስተቀር አሳም ቢሆን የሚለው ትርጉም ያው በብዙዎች ዘንድ ለንግግር ክፍት የሆነ አጨቃጫቂ ጉዳይ የሆነ ሲነገር እንሰማለን ግን በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን የነበረው ሲኖዶስ አሳን ስጋን አትብሉ አሳም ቢሆን የሚለውን ካሳ በስተቀር ሳይሆን አሳም ቢሆን ነው ብሎ አሳ እንዳይበላ ያው ለጾም አድሉ በሚለው መርህ ደረጃ ይሄንን ወስኗል ሲኖዶስ ከወሰነ አይበላም ማለት ነው የሌሎች አብያተ ክርስቲያናትንም ተሞክሮ ስናይ እህት አብያተ ክርስቲያናት ምስራቃውያን ኦርቶዶክሶችንም ስናይ የአብይ ጾም የሁዳዴ የምንለው ትልቁ ጾማችን በዛው ውስጥ አሳን አይበሉም እነሱ አሳን አይበሉም ሁለት ቀን አላቸው አሳም ይበሉበት ባህል ነው እንግዲህ አመጋገብ በነገራችን ላይ እምነት ጋር ብቻ ሳይሆን ከባህልም ጋር ይያዛል ያንን አስበው መጽሐፍ ቅዱሳዊ መደገፊያ ማበጅተውለት በዚህ በትልቁ ጾም ውስጥ ሁለት ቀን የሚበሉት በዓል ነው ያ በዓል ሁለት ቀን የሚበሉበት ያረጉት አለ በኦርቶዶክሳዊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ግን በአብይ ጾም አሳ አይበላም ክልክል ነው ሲኖዶሳዊ ነው ቀኖናዊ ነው ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወሰኑ ብለን ምንናገራቸው ቀኖናዎችም በዋናነት ይሄን ነው አትብሉ አሳ የሚለው አሳም ቢሆን ወይም ካሳ በስተቀር የሚለው ትርጓሜ ሲኖዶስ በሰጠ ጊዜ አሳም እንዳይበላ የሚለው ወስኗል ማለት ነው ያው እንግዲህ እንዳነሳናቸው ነው ስጋ መብላት ፈቃደ ስጋ መፈጸም ወይን መጣጣት እነዚህ ሁሉ ስጋን ርካታ የሚሰጡ ናቸው የሚያስደስቱ ናቸው አይጨቁኑትም ያዝናኑታል እንጂ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ይሄንን አስመልክቶ በግልጽ ተናግሯል ለጸሎት ተጉ ዘንድ ካልሆነ በስተቀር ባልና ሚስቶች በስጋ ፈቃድ ውስጥ እርስ በርስ አትከላከሉ ይላል ባልና ሚስት መኝታው ንጹህ ውህደቱ ቅዱስ እንደሆነ ቤተክርስቲያን ታስተምራለች ግን ለጸሎት ተጉ ዘንድ ካልሆነ በስተቀር በነገራችን ላይ ለእግዚአብሔር የመገዛት ምልክት ጭምር ነው ነፍስን ለእግዚአብሔር ፈቃድ የመስጠት ጭምር ነው ይሄ ቢያስደስተኝም عبری کمیستی گار متنیاتو. ترو مگم مبلات بیاس دستنی. بتوقت نشتو کتوم وچی قرصبلتون نزنابلو منور بیاس دستنی. لأجزاء بخير فقعد لما أسجزات رأسن سلجن إيه النتوالو مالت ليلا عدل سلزي إجزاء فقعرنا قابت شا وناتنا وداتنا تمرتنا نجرجن بتقوم وقت وست يمكلا كلبة وعنا مكنيات نفسا لأجزاء بخير لما أسجزات ولا أنت ناوي نجرن دستنا متشوت ميساتون مكان بروكا بيسجع سو كجذابير يتسات أو ركعتها سلونا دستان يعجني بدها. عون جن ينفس قدام بتشا مكنياتهم بركاب يسقاوس بال مستون ديتندم يحس دستات نجي كجذابير النجارة السبب مست بالوان ديتندم تحس دستون نجي كجذابير النجارة السبب. النزين نجارو السنة توعد شوجن رجمت على الساعات رجمت سقد الساعات رجم بكجذابير في تيمم بركك ساعات يهونونا ك قلّي متشوتاتشني لك لجذابي الراساتشن النسات على المالتر كزيان صارنو يمي تايو ركوسنو بلا نادل ميت الله نجر نجذابي ما يودو نجر بلا نادل إنيا كابتشان نسونو قدسنا من يتعامل نسونو بلا نوم من نامنا بيتكريستيان عمكنيو بمبالو صلوت وعلي بقداسي ساعات إيه نتاو جالج عندانوش كابتشاني كاو مالو رخصت من دهان آرگوی کوترالو اینجاگن نلالنی جالش کابچه کدوس نصوم هنون تنگرالش. بنزی وراتن کدوم مصوم مالت متاو متاکم مکل کل بلریله یا دستان میچوت لیساتون کمیچلوت نگروچلو راسن کوتمن یهازن یمن برکک لجذابر فقاد راسن یمستات زکی مالت گزیسله هنر میچوت کمیساتون نگروچلو راساتشنن کوتبالن مالت. ባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም ኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላችኋል። በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ። በባህል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ። ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ። ካፒታል ባህል ምግብ አዳራሽ አይቆጠር ምክንያቱም ወዳፍ የሚገባው ነገር ያረክሳል የሚል እምነትና ትምርት የለንም እኛ ሰው ግን ሁሉ ነገር በመጣል ያደርገው ግዴታ ነው ባህል ሆኖ ሰውነቱ ተቀብሎለት ከዋይልቅ ጠላ ቀራሪ የሚወድ ሰው ሊኖር ይችላል በግለሰብ ብቻ ሳይሆን በገዳማትም ይኖራል የጣጣበት አላማ ለመስከር ነው ሰክሮ ለመዳራት ነው ሰክሮ በፈቃደ ስጋውን ዛና ለማረግ ነው አይደለም እንደማንኛውም ሰው ከጾም መልስ ጥሙን ለማርካት ከዋይልቅ ይሄንን ወስዶ አመስግኖ ሊተኛ ይችላል ከዚህ አንጻር ነው ያለን እንጂ የሚረክስበት የሚቀደስበት ነገር የለም በጾም ወቅት ግን መጣጣቁሞ فسكسين فسك دمو يمتت عقافاري مهونم بيتكسيان عتفقدم كله بالكن ديوانو لهوده ممستل تكيتو انتاجت عطان دارو قدس باولوس بمتن بالكت نگروچن متنان موسد يقبانال موسد يقبانال بچا ساون لتچالونا لبرتاو دگمو تنشوام ነገር ወደ ትልቁ ቡርጭቆና ወደ ትልቁ ጠርሙስ ለተመራው ስትለምችል ባይጣጣ ደግሞ የበለጠ ምክንያቱም መጽሐፍ ቅዱስ ሰካራም የእግዚአብሔር መንግስት እንደማይወርስ ይነግራናል ባይጣጣ ደግሞ ቤተክርስቲያን ይመከራል كتاتا يدارال كتاتا أمرون ستال كتاتا غنزبون يغولال كتاتا بيتسبوني بتنا كتاتا تيناونم ليغودا يچلا هنص اغزابيرن يافرسال እና በጾም ወቅት ከመጠጥ ተቆጥቦ በፍስክ ጊዜ ደግሞ እንደልባችሁ ጠጡ የሚል የቤተ ክርስቲያን አስተምሮ ያለ ይሄ በጣም ወሳኝ ጥያቄ ነው። ከጤና ጋር የተያዙ ድሚያቸው የገፉ ሰዎች እንዲሁም ሕፃናት ጾምን እንዲመክሩ እንዲጾሙ አይመከሩ። ምክንያቱም ያሉበት የጤና ደረጃ በጧት እንዲበሉ ኪኒን እንዲወስዱም ያስገድዳቸው ከሆነ ጾምን ጾሙ ብሎ ይሄ ስርዓት ለነዚህ ሰዎች መደንገግ አይገባም። ቤተ ክርስቲያንም ለአራስ ለታመሙ ለበሽተኞች ወዘተ አይገደዱ በጾም ውስጥ እንዲወርቁ ግን ይሄን ሁሉ የሚያረጉት ከነሳ አባታቸው ጋር በመነጋገር ያለባቸውን ችግር ማለት ህፃናት በተለምዶ ከ7 ዓመት ከ9 ዓመት ከ10 ዓመት ጾምን ይጾማሉ። ራሱን የመለየት ድሜ ላይ ከደረሰ ከ9 ዓመት ጀምሮ መጾም ቢችል የበለጠ ቤተ ክርስቲያኒቱን ሊያውቃት ሊቀርባት ይችላል። ግን የታመሙ የተቸገሩ እድሜያቸው የገፋ በሰው እጅ ያሉ ቆስለው በሆስፒታል የተኙ መም ላይ ያሉ አራሶች እነዚህን ጾም አይመለከታቸው። የበለጠ ደግሞ በቅርባቸው ያለው የነፍሳቸው ሐኪም መምራንሳው ይያናገሩት እንዲያከናውኑ መጻፋችን ያሳል። ባላሙስ ኮከብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም ኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላችኋል። በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ። በባህል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ። ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ። ካፒታል የባህል ምግብ አዳራሽ ያማን የሚለው ትርጉም እና የሥርዓት መተላለፍ አብረው የሚሄዱ አይደሉም። ያማኒ ማለት በእግዚአብሔር ኃልወት የማያምን ወይም ደግሞ ኢየሱስ ክርስቶስ ያለም መድኃኒትና ጌታ አዳይ መሆኑን የማያምነው ያማኒ እንለዋለን። ወይም በስላሴ አንድነት ሶስትነት የማያምን ወይም ቤተክርስቲያን ባስቀመጠችው ትምህርት ሃይማኖት የማያምን ያማኒ ብለን እንጠራዋለን። የጾም ስርዓቶችን መተላለፍ የጾም ስርዓቶችን መቃወም እንኳን ባንለው መተላለፎች ግን የጥሰት የቀኖና የስርዓት ጥሰት ነውና የሰው ንስሐ ቀኖና በቤተ ክርስቲያን ይሰጣዋል። ለመተላለፉም አበነፍሱ ምክር ይሰጣዋል እንዳይደግም ያደርጋዋል። እየተላለፋቸው መሄድ ከሆነ ግን ከተደነገገለት የጾም ስርዓት ውጪ የሚወጣ ከሆነ ግን የቤተ ክርስቲያኒቱ አካል ነው ማለት አይቻልም። ቤተ ክርስቲያንን ያልሰማ ክርስቲያን ሊኖር አይገባውም። ቤተ ክርስቲያን ስንል መዋቅሩን ማለታችን ነው። በመዋቅር ውስጥ የሚሰጠው መንፈሳዊ አገልግሎት መንፈሳዊ ምሪት መንፈሳዊ ድንጋጌ መንፈሳዊ ውሳኔዎች አክብሮ መኖር ይገባዋል ማለት ነው። ስለዚህ አንድ ሰው ይሄንን ሆን ብሎ የሚተላለፍ ከሆነ ቤተ ክርስቲያን የደነገገችውን ስርዓት ተላልፏልና ከምክር ከቀኖና ከነሳሃ በኋላ እንቢቢል እንዳረማውና እንደቀራጭ ቤተ ክርስቲያን አውግዛት ተለየዋለች ማለት ነው። ለምን የቤተ ክርስቲያንን ስራ ስላልፈቀደ ለማድረግ ስላልወደደ ማለት ነው። ያው እንደምታዩ ነው እዚህ ምን የዚሁ አካል ስለሆንኩኝ ዋናው ነገር እንግዲህ በተለይ ጾም يجمرنا ويقفعنا ويسقى فقعد يدكما ينفسايل يبرتا سيمتا يقدافير منفس يتقستن يما استوالن طبب يجمرلن يمتا እንደምታውቁው ይህ ዓለም የሱ ጉዳይ ካልተመለሰለትና ካልተከናወነለት ሰው በሙሉ ደስተኛ አይሆንም እንደተበደለ እንደተገፋ ሊቆጥር ራሱን ይችላል በእም ባንድ የሥራ መስክ ላይ አንድ ግለሰብን ፈቃድ ብቻ ለማሟላት አንድ ሹም አንድ ሰራተኛ ወይም አንድ አስተናባሪ ሰው አይቀመጥም ስለዚህ በጾም ወቅት ክርስቲያኖች ማረግ ያለባቸው በተለይ የግጭት መንስኤ የሚሆነው ዋንኛው ነገር ካንድ በት ጋር የተያዙ ጉዳዮች ናቸውና አንድ በትን ገታ አርጎ በለዘባ አንድ በት ባለ ጉዳዮችንም ሆነ በስራ መስክ ላይ ያለውንም ሆነ ጉዳይ ለማስፈጸምም የሚሄደው ሰው ሆነ ወይም አገልግሎት የተሰየመ ሰው ሁሉ በጾም ወቅት አንድ በቱን ገስቶ ተገልጋዩን ማገልገል ይከባዋል ሁለት ጥቅም አለው በተለይ አንድ ኦርቶዶክሳዊ በዚህ ስርዓት ውስጥ ቢሆን ሌላው ሰው ይማርበታል ይማረክበታል የእግዚአብሔርን ሐሳብም አውጥቶ ያሳየዋል ማለት ነው ስለዚህ በዚህ ችግር ላይ ያሉ ሰዎች ማይቅርታ በዚህ ስርዓት ላይ ያሉ ሰዎች በጾም ወቅት በተቻለ መጠን ጧት ጸልየው በመውጣት ክፉ እንዳይገጥማቸው ክፉ ቢገጥማቸው የሚታገሱበትን ኃይል እግዚአብሔር እንዲሰጣቸው ራሳቸው ለእግዚአብሔር በመስጠት ቢሮአቸው ከገቡ ወይስራግ ስፍራቸውም ከገቡ በኋላ አጭር ጸሎት ስራቸውን አስመልክተው እንዲያረጉ እግዚአብሔር ክፉ እንዳልናገር ክፉ እንዳልሰራ በማንም ላይም ቢሆን ያመጽንና የሽንገላን ነገር እንዳልናገር አድርገኝ እኔም ሌሎች የሚያደርጉብኝ በትግስት እንዳሳልፍ በነገራችን ላይ ለጾም ጊዜ ብቻ አይደለም ለሁል ጊዜ ይጣቀማል ይሄን በማድረግ ዲያብሎስ በተለያየ መልኩ ለውጊያ መጣቸውን ሐሳቦች ማስቆም መስበር መከልከል ይችላል ማለት ዋናው ነገር የጾም ዓላማው ከምግብ መከልከል ብቻ ሳይሆን ቀደም ካል ነው ክፉ ከመናገር ነው ቅዱስ ያሬድ አይንም ይጾም ጆሮም ይጾም አንደበትም ይጾም ብሏል ክፉ ከመናገር መከልከል ነው ክፉን ከመያት መከልከል ነው ክፉ ለመስማት ደግሞ ጆሮና ለመክፈት ማለት ስለዚህ የጾም ፓኬጁ ይሄ ነው ማለት አለዛ የራብ አድማ ነው የሚሆነው ከምግብ ሽሮን ስጋን ተቶ ሽሮ ይበሉ አንደበት ግን ሰዓት ቢተፋ ከምግብ ወተት ተቶ አንደበት ግን መርዝ ቢያወጣ ከምግብ የሚያስደስተው መባል ተተቶ ጆሮና አይነ ግን ሌሎች ነገር ላይ ቢያተኩሩ ጾም አይሆንም ዝም ብሎ ሰዎቹ ለጤና ያሉ የሚጾሙት ለራብ አድማ የሚያደርጉት መንፈሳዊ የሆነ ኦርቶዶክሳዊ ጾም ስርዓት ከነዚህ ጋር የሚያያዝ ጸሎት አለው በዋናነት ያለ ጸሎት ጾም አቅም አይኖርም በጸሎት ውስጥ ያለ ጾም አቅም አለው በጾም ውስጥ ያለም ጸሎት አቅም አለው ተራራም ይደረምሰው ዲያብሎስን ስራም ያፈርሰው እነዚህ አንድ ላይ ሆነው ነው ቀጥሎ ደግሞ ያልተመገብንባቸውን ምግቦች ለእግዚአብሔርና በእግዚአብሔር ፊት የኛን እጅ ለሚፈልጉ አካላት በመስጠት የጾማችንን ውጤት ደግሞ ማሳየት ጌታ ያስተማረው ጾሙ ጸልዩ እና ስትመጸውቱ ነው የሚለው ታያጅ ናቸው እነዚህ የጾም የጸለየ የዲያብሎስን ስራ ያፈርሳል የተውን እና የናቀው ምግብ ደግሞ ለራሱ ተጨማሪ በጀሳ ያረግ በመስጠት ለሌላው በማካፈል ለሌላው ደግሞ አሁንም የዓለምን ባዶነትና ከንቱነት ወይም ሰውን ደግሞ የመውደድ ፍቅሩን ደግሞ በዚህ ይገልጻል ማለት እነዚህ አብረው የሚሄዱ ናቸው እንጂ ጾማለው ያለ ቢሮ ቢበጣበት ጾማለው ያለ ሌላ ነገር ውስጥ ቢገባ ጾማለው ያለ ጆሮ በሃሜት ቢቦላ አንደበት ክፉ ቢያወጣ ትርጉም የላቸው ማለት ባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ የሆነው ካፒታል ሆቴልና ስፓ ሁሉንም ኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆ ጋር እየተዝናኑ የማይረሳ ጊዜ ያሳልፉ ይላችኋል በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ በባል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ። ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ። ካፒታል የባህል ምግብ አዳራሽ የሁሉም እምነቶች መሰረቶች በክርስትናውም በእስልምናውም ሰላማዊነት የሚለው መራቸው ነው። ሰላምን የማምጫው እና የማጽኛው መንገዱ ልዩ ልዩ ቢሆን ግን ሰላማዊነት ለሁሉም መሰረት ነው። እኛ አገር እንደ በጣም በሚያሳዝን ሁኔታ በተለይ ከቅርብ ዓመታት ውጪ ወዲህ ሃይማኖት አለ ወይ ኢትዮጵያ ውስጥ ክርስትናው ለ2000 ዓመት በላይ ተሰብኳል። ቀድሞም የብሉይ ኪዳን ሥርዓት ነበረ። ከዛም በሕገ ልቦና አባቶች ቀድሞም ደሞ ያከብሩ ነበረ። የሐዲስ ኪዳን ሥርዓት ግን ወንጌል ተሰብኮ ብሔራዊ ሃይማኖት ሆኖ ለ2000 ዓመት በላይ ኖሯል። ቀጥሎም እስልምናም ወደ 1400 ዘመን ቆጠራው ቢቀርብኝም እንደዚሁ ሰፊ ጊዜ ወስዷል። የካቶሊክና የፕሮቴስታንቲዝም እምነት እንደዚሁ ግዚያቸው ወስደው እዚህ ሀገር መተው ይኖራሉ። እኛ ሀገር ብዙ ቄሶች በአለም ላይ ካሉባት አብያተ ክርስቲያናት ወይም ሀገር አንዱ ኢትዮጵያ ናት። በሚሊዮን የሚቆጠሩ ቀሳውስት አሉ፣ መዘምራን አሉ፣ ደቀ መዛሙርት አሉ፣ ብዙ ሸካዎች፣ ብዙ ደረሳዎች፣ ብዙ ኡስታዞች አሉ፣ ብዙ መስጊዶች አሉ። ዛሬ ደግሞ በፕሮቴስታንቱ ደግሞ ከነብይ እስከ ፓስተር እስከ ቢሾፕ ሚሏቸው ማዕረጋትን ያዙ። በየቦታው ብዙ ተናጋሪዎች፣ ብዙ ፈዋሾች፣ ብዙ አገልጋዮች አሉ። ጉዳው በዚህ ሞላ እንጂ ማህበረሰቡ ላይ ያገልግሎት ውጤታችን ግን ሲታይ ትንሽ አስጨናቂ ነው የሚመስለው። በተለይ አዲሱ ትውልድ አገሪቱን ይዟት ያለው እንደውም ነባሩ ባህልና እምነት መሰረት ይዞ መገጫጨትን መጣላትን ያሳለፈ ስላለ ነው እንጂ አሁን ባለንበት ዘመን እየታሰናውና ወደፊት ተስፋው ምንድነው ወይስ መጥፎ አጋጣሚው ምንድነው ብለን ስንናገር የእምነት ሥርዓቱ ለውጥ አምጥቷል የሚለው ነገር አስቸጋሪ ነው የሚሆነው። ምንድነው መነሻው ብንል ያልተለወጠ ያልተሰበከ ያላመነ ቄስ፣ ሼኪ፣ ፓስተር በክርስቲያን ቤተ እምነት ውስጥ ቤተ መስጊድ ውስጥ ስላለ ያ ሰው ራሱን ሳይለውጥ ነው ጮህቱን የሚጮኸው የሚሰብከውና የሚናገረው። ስለዚህ ሁሉም ቤተ እምነት ውስጥ ያሉ ሰዎች ለመጻፋቸው መረር ራሳቸውን ቢያስገዙ ትውልድም በሚያንጽ መሰረት ላይ ቢናገሩ ሀገር ቢቀደም በየእምነት ቤታቸው ውስጥ ደግሞ የእምነት ሥርዓቱ በሚያዘው ደንብና ሕግ መሰረት ትውልዳቸው ለሚያምኑበት የእምነት መዳረሻ ብቻ ሳይሆን በሀገር መንግስት መስረታ ውስጥ ደግሞ ተከባብሮ ተቻችሎ ተፈቃቅሮ የሚኖርበትን ሂደትም እንዲያስተምሩ ያስፈልጋል። እዛ አስቸጋሪ ነው የሚሆነው። ብዙዎች ዘንድ የእምነት በነገራችን ላይ ሁሌ ፍሬው ይታያል። ፍሬ ከሌለው እንደ ደመና ጉም ከሆነ ወይም ወንዞች የሚደፍቁት አረፋ ከሆነ ስሜት ነው ለጊዜው ታይቶ የሚጠፋ ነው ማለት ነው። እምነት ፍሬ ሲኖረው ሁሉ ጊዜ አገር በመልካም እሴቶች እየተገነባ ይመጣል። ሰራቂ አይኖርም፣ ሙሰኛ አይኖርም፣ ዘይት ሸሽጎ ዘይት ዋጋ የሚያነር አይኖርም። ግልጽ ነው አይደለ? ጅሶና ጤፉን ደባልቆ ጋግሮ እንጀራ የማይበላ አይኖርም። ፍሬው አልታየም። የቤተ እምነት አገልግሎት ፍሬዎች ገና አልታዩም። በዚህ ላይ መሪዎች፣ የቤተ እምነት አስተማሪዎች ጠንክረን ራሳችንን ካረም ምሳሌ እንደሆነ በነገራችን ላይ ቢፈልገው ፖለቲካ ምሳሌነት ይፈልጋል። ካድሬ ስብሰባ ላይ የሚለፈልፋቸው ነገሮች በተግባር ካላደረገ ህዝቡ አይቀበለው። መሪ በቴሌቪዥን መስኮት ላይ ወጥቶ የሚያወራቸው ነገሮች እሱ ማይተገብራቸው ዘረኛ ሆኖ ብሔርተኛ ሆኖ የሚያረጋቸው ከሆነ ህዝብ ይመዝንና ይጥላል። በእምነቱም ቤት እንደዚህ ነውና ፍሬ የሚያፈራበትን ነገር ማሳየት ይገባናል ለማለት ነው። أنا إجابة استلج مجمرة هي تلفزيون متوقع على متى يكسل على الرجل بتأمام سجنا لهم يصوم جزين ولين على أرثوذكساويان بزود دقاق سويت دوتشن ميرا دوبت ميعجزوبت وقتنا عقريتو أهم لهالشبت النجار سنة من مدبع بكعس فلقم بزود سو بتشجروست قبتو ميقازم بتنا مهجع يتعبت وقتنا يالله أنا بتلي زبيرو هني يساون تشجر بتعم لما ردات أهونيك عرفكم مسلينا ببيت تقط نروح تشجرم بمن ملكات كفتنا درجة على درسون ጾማችን ለመተጋገዝ ብናደርገው ለመባረክ ብናደርገው ለሰላም ለፍቅር ለመለወጥ ብናደርገው እላለሁ በመጾም ውስጥ ያለን ኦርቶዶክሳውያን በሙሉ በጸሎታችን ወቅት እግዚአብሔር ኢትዮጵያን እንዲያስብ በግልም በማህበር ቤተክርስቲያን ሁሉ ተጸልያለች አገራችን ኢትዮጵያን አስባት ይያለች በግልም በእግዚአብሔር ፊት የምንቆም ሰዎች በጾማችን ወቅት እግዚአብሔር አገሪቱ እግዚአብሔር ካልባረከ ነገሮች አይለወጡ አሁን ምናያቸው ለብነት ዘረኝነት ቅጥፈት ውሸት ማስመሰል መፈነቃቀል መገደዳደል ሁሉ ውጤቱ ከእግዚአብሔር በረጅሙ ስለራቅ የመጡ ችግሮች ናቸው ወደ እግዚአብሔር ስንቀርብ እግዚአብሔር ሰላማችን በረከታችን ጸጋችን ተድላችን ሆኖ ይመጣልና በጾማችን ወቅት ስርዓት ፈጻሚዎች ብቻ ሳይሆን በግብርም ደግሞ ይሄንን እናደርጋለን አገር ለሚመሩ ሰዎች በቴሌቪዥን መስኮት የሚናገሩትን በቢሮአቸው የሚድገሙት ህዝብ በተሰበሰበበት ቦታ ላይ ሞቅ አርገው የሚናገሩትን ነገር በቢሮአቸው እንደዚሁ አርገው ፍትህን ዳኝነትን ይስጡ በፖለቲካ ፓርቲ ውስጥ ያሉ ሰዎች እግዚአብሔር ለነሱ የመምሪያው ወንበር እስኪሰጣቸው ድረስ አገር የምትገነባበትን ትውልድ የሚታነጽበትን እንጂ መሰዳደብን መዋረድን አንዱን መክፋትን ሐሳብን እንደ ጀግንነትና እንደ ወቀታ ያውሩት ማህበረሰብም ያነቁ እንደናንተ ያሉ ሚዲያ ሰዎችም ቢሆኑ ቀደም መግቢያችን ላይ ስንጫወት ለብቻችን እንዳወራ ነው ትውልድ መስራት ላይ ቢያጠነጥኑ ፕሮጀክት ቢነድፉ የቴሌቪዥን ፕሮግራማቸው ምንም እንኳን ዓለሙ ወሬንና ሐሰትን ለማድመጥ ያለው ስፍራ ከፍተኛ ቢሆንም ነገ ግን ደጋግመን ከሰራ ነው ወደ ቁም ነገር የመምጣት ሂደቱን ከፍ ስለሚል እዚ ላይ ተኩራት ቢሰጡ የዛሬውን ገበያ ሳይሆን ገበያውን ገንዘቡን አግኝተን ሀገር ከተበተነ ትውልድ ከጠፋ መንበላበት ስፍራ እናጣለን ስለዚህ ስነ ምግባር ላይ ስራ ቢሰራ የሚል አጭር የሆነች መልእክት ነው ማስተላልፈው ሱባኤው ጾሙ የበረከት የምረት የቅርታ ጾም ያደርግልን ነው የሚለው እግዚአብሔር ይስጥልኝ በባላምስ ኮኮብ ሆቴል ደረጃ የተሟላ የባህል ምግብ አዳራሽ በመክፈት ቀዳሚ ሆነው ካፒታል ሆቴልና ስፓ ሁሉንም ኢትዮጵያ የባህል ምግብና መጠጦች ሙሉ ሳምንቱን ባዝናኝ የባህል ሙዚቃ ቡድን አጅቦ በሚያቀርብበት የባህል ምግብ አዳራሹ ከቤተሰብና ከወዳጆች ጋር እየተዝናኑ የማይረሳ ጊዜ ያሳልፉላችኋል በካፒታል የባህል ምግብ አዳራሽ ሰርክ መልስና ልዩ ልዩ የማህበራዊ ተቋማት ዝግጅቶችን በኢትዮጵያዊ ባህል በድምቀት ይስተናገዳሉ በባህል ምግብ አዳራሹ የኢትዮጵያን ባህልና ኪነ ጥበብን የሚያበለጽጉ አዝናኝ ዝግጅቶች በየወሩ ይቀርባሉ ታላቋ ኢትዮጵያን በካፒታል የባህል ምግብ አዳራሽ ይመልከቱ ካፒታል የባህል ምግብ አዳራሽ